ሰላም ሁላችሁ እንዴት ናችሁ? ዛሬ ደግሞ የምናየው ስለ ruminant animals ነው የሚሆነው። ruminant animals ምንድናቸው? ከዛ ታይፖቻቸው ከዛ በኋላ ደግሞ ስለነሱ ማወቅ ያሉብን ዋና ዋና ነገሮች ስላሉ እነሱን እናያለን። So ruminant animals ምንላቸው? herbivorous animals ናቸው። እነዚህ animals ምንድነው የሚያደርጉት? አንድ ጊዜ ያኘኩትን ምግብ ወይም ደግሞ የዋጡትን ምግብ ድጋሚ አውጥተው ደግሞ ያኝኩታል ማለት ነው። To chew over again. ደግሞ የሚያላምጡ ማለት ነው። ስሙም የተሰጣቸው ለዛ ነው። ruminant የሚለው ቃል የሚመጣው ከላቲን ወርድ ነው። ይሄ ላቲን ወርድ ruminare ይባላል። ruminare ማለት ደግሞ ማላመጥ ማለት ነው። to chew over again. ስለዚህ ይሄ ስም የተሰጣቸው ደጋግሞ ስለሚያላምጡት ማለት ነው። አንድ ጊዜ የዋጡትን ምግብ። እነዚህ farm animals ወይም ደግሞ herbivorous animals በሙሉ ግን ruminant ናቸው ማለት አንችልም። ለምሳሌ herbivorous ነው እዚህ ጋር ሁለቱም herbivorous ናቸው በመጀመሪያው በሁለተኛው የተጻፈልን። ነገር ግን horse, donkey, camel እና mule የምንላቸው herbivorous ሆነው ሳሉ ግን non ruminant ናቸው። non ruminant ናቸው ማለት ደግሞ chew አያደርጉትም ማለት ነው። እዚህ ጋር ከድ የሚለው ምንድነው? አንድ ጊዜ ታኝኮ ወደ ውስጥ የገባ partially digested የሆነ food ነው። ግማሽ በግማሽ የተፈጨ ማለት ነው። ሙሉ ለሙሉ የተፈጨ ሳይሆን ግማሽ በግማሽ በአፍና በተወሰኑ ፓርቶች ስቶማካቸው ውስጥ የተፈጨ ምግብ ነው ከድ ማለት። ስለዚህ እሱን ደግሞ ስለማያላምጡ horse, donkey, camel እና mule herbivorous ቢሆኑም እንኳን non ruminant ግን አይደሉም ማለት ነው። እዚህ ጋር ምናያቸው ከብቶች cattle, goat, sheep እና buffalo ደግሞ ruminantዎች ናቸው። ምክንያቱ ደግሞ ከዱን ደግሞ ስለሚያላምጡት ማለት ነው። ስለዚህ ruminant animal የምንላቸው ከዱን ደግሞ የሚያላምጡ ናቸው herbivorousዎች ናቸው። ነገር ግን ሁሉም herbivorousዎች ruminantዎች አይደሉም። non ruminantዎችም አሉ። እነዚህ መያዝ አለብን ማለት ነው። ስለዚህ እንዴት ነው ይሄንን የሚያደርጉት የሚለው ነው እዚህ ጋር ደግሞ የምናየው። ruminant animal ማለት plant based የሆኑ ምግቦችን ነው። ለዛ ነው herbivorous ናቸው ስላችሁ የነበረው። plant based የሆኑትን ምግቦች ነው digest የሚያደርጉት። መጀመሪያ እንዴት ነው digest የሚያደርጉት? initially within the animal's first stomach. first stomach ማለት እዚህ ጋር የምናየው rumen የምንለው part ማለት ነው። rumen የሚባለው part ውስጥ ምን ያደርጉታል? plant based የሆነው ምግብ herbivorous ስለሆኑ የበሉትን ሳር ሊሆን ይችላል ሌሎችንም plant based የሆኑ ምግቦች ሶፍን ያረጉታል ወይም ደግሞ ዳይጀስት ያደርጉታል። መጀመሪያ በምናቸው በአፋቸው ካኘኩት በኋላ ፈርስት ስቶማክ ውስጥ ወይም ሩመን ውስጥ ማለት ነው። ከዛ በኋላ ሪገርጂቴት ያደርጉታል ደግሞ ያወጡታል ማለት ነው። ከስቶማካቸው ወደ አፋቸው ያመጡታል። ሰሚ ዳይጀስትድ ማስ ኖን አስ ዘ ካዲላ። ሰሚ ዳይጀስትድ ነው ግማሽ በግማሽ የተፈጨ ማለት ነው። እዚህ ጋር ደግሞ ፓርሻሊ ዳይጀስትድ ፉድ ይለናል ኪተርሙ ላይ ደግሞ ስናየው። ስለዚህ ሰሚ ዳይጀስትድ ወይም ደግሞ ፓርሻሊ ዳይጀስትድ የሆነውን ከድ የተባለውን ያመጡታል ደግሞ ማለት ነው መልሰው። ከዛ በኋላ ድጋሚ ያኝኩታል ዳይጀስት አጊን ማለት ነው። ይሄንን የሚያደርጉበት ፕሮሰሱ ሩሚኔቲንግ ይባላል ወይም ደግሞ ሩሚኔሽንም ልንለው እንችላለን። ቺዊንግ ዘ ከድም ይባላል። ስለዚህ ከዱን ሪቺ የሚያደርጉበት ፕሮሰስ ሩሚኔቲንግ ይባላል። ሪቺ የሚያደርጉት አኒማሎች ደግሞ ሩሚናንት አኒማሎች ይባላሉ። ሪቺ የሚያደርጉት ለሁለት ጥቅም ነው። አንደኛው ከዱ ምንድነው ብለናል ፓርሻሊ ዳይጀስተር ነው ወይም ደግሞ ሴሚ ዳይጀስተር ነው ብለናል። ሙሉ ለሙሉ ዳይጀስት አልተደረገም ሙሉ ለሙሉ ብሬክዳውን አልተደረገም። ስለዚህ ፈርደር ብሬክዳውን ለማድረግ ሞር ብሬክዳውን ለማድረግ ሲሉ ሪቺቭ ያደርጉታል። እንዲሁም ደግሞ ዳይጀሽንን ስቲሙሌት ለማድረግ ሞር ዳይጀስት እንዲደረግ ማለት ነው። ለፈርደር ብሬክዳውን እና ለዳይጀሽን ስቲሙሌሽን ሩሚኔት ያደርጋሉ ማለት ነው። እነዚህ ሩሚናንት አኒማል የምንላቸው ይህንን ለማድረግ እንዲመቻቸው ስቶማካቸው አዳፕተር ነው። The stomach of ruminants is adapted. ምን ለማድረግ? ሪቺው ለማድረግ ከዱን ለመፍጠር ከዛ በኋላ ደግሞ መልሶ ወደ አፋቸው ለመላክ ማለት ነው። ስለዚህ ስንት ቻምበሮች አሉት? አራት ቻምበሮች አሉት። እነዚህ ቻምበሮች እዚህ ጋር የምናያቸው አቦማዝም፣ ኦማዝም፣ ሬቲኩለም እና ቅድም ያለው ሩሜን የሚባለው ነው። ሩሜን ፈርስት ስቶማክ ነው መጀመሪያ ላይ ያለው ማለት ነው። ከዛም ሬቲኩለም ይመጣል። ከሬቲኩለም በኋላ ኦማዝም፣ ከኦማዝም በኋላ አቦማዝም። እዚህ ጋር መያዝ ያለብን ከኪተርም ሌላ ስማቸውን ነው። ሩመን ሌላ ስም አልተገለጸለትም። ሬቲኩለምን ሃኒኮምብ ብለን እንጠራዋለን። ሃኒኮምብ ተብሎ ይጠራል። ኦማዝም ደ ቡክ ተብሎ ይጠራል። አቦማዝም ደግሞ ደ ትሩ ስቶማክ ይባላል። ስለዚህ እነዚህን ኦልተርኔቲቭ ስሞቻቸውን መያዝ አለብን ማለት ነው። የመጀመሪያው ቻምበር ወይም ደግሞ ፈርስት ስቶማክ ብለን የጠራነው ሩመንን ነው። ሩመን ፈርስት ቻምበር ስለሆነ ማለት ነው። ሩመን ውስጥ ምንድነው የሚፈጠረው የሚለውን ስናይ ፉድ ኢንተርስ ዘ ፈርስት ቻምበር የመጀመሪያውን ቻምበር ወይም ደግሞ ሩመንን ይገባል። ምን ሲያደርጉት? ሲወጡት ማለት ነው።
መጀመሪያ በአፋቸው አኝከው ሲወጡት ወዴት ነው የሚገባው? ወደ ሩመን ወይም ወደ ፈርስት ቻምበር ማለት ነው። እዛ ውስጥ ምን ይካሄዳል? ፈርመንቴሽን ይካሄዳል። ይሄ ፈርመንቴሽን የሚካሄደው በአኔሮቢክ ባክቴሪያዎች ነው። ምን ሲያደርጉ? ሴሉሎስን ብሬክዳውን ሲያደርጉ። ስለዚህ መጀመሪያ የገባው ምግብ ፕላንት ቤዝድ ነው ብለናል። እናስተውል፣ ፕላንቶች ከሆኑ ደግሞ ምን አላቸው? ሴል ዎል አላቸው። ሴል ዎላቸው ከምን የተሰራ ነው? ከሴሉሎስ የተሰራ ነው። ስለዚህ ይህንን ሴሉሎስ ብሬክዳውን የሚያደርጉት አኔሮቢክ ባክቴሪያዎች ናቸው። አኔሮቢክ ባክቴሪያ ማለት አየርን ወይም ደግሞ ኦክሲጅንን ሳይጠቀሙ ካርቦሃይድሬትን ብሬክዳውን የሚያደርጉ ማለት ነው። ያንን ካርቦሃይድሬት ብሬክዳውን አድርገው ለራሳቸው ኢነርጂ ፕሮዲውስ ያደርጋሉ። ስለዚህ እነዚህ አኔሮቢክ ባክቴሪያዎች ሴሉሎስ ካርቦሃይድሬት ነው። ይህን ካርቦሃይድሬት ወይም ሴሉሎሱን ብሬክዳውን ያደርጉታል ማለት ነው። ስለዚህ ፈርመንቴሽን ያካሂዳሉ በሩመን ውስጥ። ስለዚህ ሩመን ውስጥ የመጀመሪያው ዳይጀሽን ወይም ደግሞ ብሬክዳውን ኦፍ ፉድ የሚካሄደው በአኔሮቢክ ባክቴሪያዎች ምክንያት ነው። ብሬክዳውን የሚደረገው የምግቡ ክፍል ደግሞ ሴሉሎስ ነው ማለት ነው። ከዛ ወደ ሰከንድ ቻምበር ያልፋል። ሬቲኩለም ያልነው ወይም ደግሞ ሃኒኮምብ ብለን የጠራ ነው ማለት ነው። ወደ ሬቲኩለም ውስጥ ይገባል። ሬቲኩለም ውስጥ ከድ ፎርሜሽን ነው የሚካሄደው። ከድ ማለት ቅድም ፓርሻሊ ዳይጀስትድ ፉድ ነው ብለናል አይደለ? ስለዚህ የተወሰነው ሩሜን ውስጥ ዳይጀስትድ ከሆነ በኋላ ወደ ሬቲኩለም ውስጥ ይገባል። ሬቲኩለም ውስጥ ደግሞ ዋተር ስቶር ይደረጋል። ውሃ ስቶር የሚያደርጉበት ቦታ ነው። ስለዚህ ከሩሜን የመጣው ብሬክዳውን የተደረገው ምግብ እና እዛ ውስጥ ወይም ሬቲኩለም ውስጥ ያለው ውሃ አንድ ላይ ይቀላቀሉና ከድ ይፈጠራል ማለት ነው። ይሄ ከድ ምን ይደረጋል? ወደ አፍ ሪገርጅቴትድ ይሆናል ወይም ደግሞ ይመለሳል ድጋሚ ለመታኘክ ማለት ነው። ስለዚህ ኢት ኢስ ቺውድ አጌን አፍ ውስጥ ደግሞ ተመልሶ። ከዛ አፍ ውስጥ ደግሞ ካላመጡት በኋላ ወደ ስንተኛው ቻምበር ነው የሚመጣው? ወደ ሶስተኛው ቻምበር ነው የሚመጣው። ቅድም ሬቲኩለም ውስጥ ከውሃ ጋር ተቀላቅሎ ነው ከድ ፎርሜሽን የተካሄደው ብለናል አይደለ? እዛ ከድ ውስጥ የነበረው ዋተሩ እዚህ ሶስተኛው ቻምበር ወይም ደግሞ ኦማዝም ወይም ደቡክ የምንለው ቻምበር ውስጥ ሪአብዞርብ ይደረጋል ማለት ነው። ሪአብዞርቤሽን የሚካሄደው ኦማዝም ውስጥ ነው። ፉዱ ከውሃ ጋር የሚቀላቀለው ሬቲኩለም ውስጥ ነው። የመጀመሪያ ፈርመንቴሽን ወይም ብሬክዳውን የሚካሄደው ደግሞ ሩመን ውስጥ ነው ማለት ነው። ከዛ ዋተሩ እዚህ ጋር ሪአብዞርብድ ከሆነ በኋላ ወደ ላስት ቻምበር ወይም ደግሞ ፎርት ቻምበር አቡማዝም ወይም ደግሞ ትሩ ስቶማክ ወደ የምንለው ይላካል። እዛ ይላክና ፕሮቲኑ ዳይጀስት ይደረጋል ማለት ነው። ይሄ ፕሮቲን በማን ነው ዳይጀስት የሚደረገው? በጋስትሪክ ሴክሬሽኖች። ጋስትሪክ ሴክሬሽኖች እኛ ጋርም እንዳሉ እነሱ ውስጥም አሉ። ስለዚህ በእነዚህ ሴክሬሽኖች ፕሮቲኑ ዳይጀስት ይደረጋል ማለት ነው። ስለዚህ የት ነው ካርቦሃይድሬት ወይም ሴሉሎስ ብሬክዳውን የሚደረገው? የት ነው ደግሞ ፕሮቲን ብሬክዳውን የሚደረገው? ከድ ፎርሜሽን የት ነው የሚካሄደው? ዋተር ሪአብዞርቤሽን የት ነው የሚካሄደው? እነዚህ ነገሮች በደንብ ማስተዋል ይኖርብናል ማለት ነው። ስለዚህ እዚህ አቡማዝም ውስጥ ምንድን ነው የሚካሄደው? ፕሮቲን ፎርሜሽን ወይም ደግሞ ዳይጀሽን ይቅርታ፣ እና ፋይናል ስቴጅ ነው የዳይጀሽኑ ፋይናል ስቴጅ የሚካሄደው እዚህ ውስጥ ነው። ከዚህ በኋላ ዳይጀስሽን የለም ማለት ነው። ስለዚህ እዚህ ጋር ማየት እንችላለን ዲያግራሙ ላይ የመጀመሪያው ሩመን የምንለው ፓርት አለ። ከዛ ከሩመን በኋላ ወደ ሬቲኩለም ይመጣል። ከሬቲኩለም ደግሞ ወደ ኦማዝም፣ ከዛ ደግሞ ወደ አቦማዝም ፋይናል ስቴጁ የሚካሄድበት ጋር ማለት ነው። ስለዚህ ሩሚናንቶቹ ምንድን ነው የሚያደርጉት? ግራስን ወይም ደግሞ ሌሎች ፕላንት ቤዝዶቹን ያኝኳቸዋል መጀመሪያ። ከዛ ስዋሎ ያደርጓቸዋል ወይም ይውጧቸዋል። ከዛ ወዴት ነው የሚሄደው? ወደ ሩመን ይሄዳል ማለት ነው፣ ወደ ፈርስት ቻምበር። ከዛ በኋላ እዛ ውስጥ ሶፍን ከተደረገ በኋላ በአኔሮቢክ ባክቴሪያዎች ሴሉሎሱ ብሬክዳውን ከተደረገ በኋላ ወደ ሬቲኩለም ያልፋል፣ እዚህ ጋር እንደምታዩት ማለት ነው። ስዋሎ ከተደረገ በኋላ ሩመን ነው። ከዛ ወደ ሬቲኩለም ከድ ፎርሜሽን ይካሄዳል። ከዛ በኋላ ድጋሚ ደግሞ ይመለሳል። ቺውድ ኤን ሪገርጅቴትድ ይላል። ስለዚህ ሪቺው የሚደረግበት አጋጣሚ ይፈጠራል ማለት ነው፣ ወደ አፍ ተመልሶ። ይሄ ሜትድ ምንድን ነው የምንለው? ቺዊንግ ዘ ከድ ወይም ደግሞ ሩሚኔሽን ወይም ደግሞ ሩሚኔቲንግን ብለን ልንጠራው እንችላለን። ከዛ በኋላ ኦማዝም ውስጥ ይገባል። ዋተሩ ሪአብዞርብ ይደረጋል። ከዛ በኋላ ወደ አቡማዝም ይመጣና ፕሮቲኑ ዳይጀስት ይደረጋል በጋስትሪክ ሴክሬሽኖች። ይሄ ፋይናል ስቴጅ ኦፍ ዳይጀሽን ነው። ከዚህ በኋላ ዳይጀሽን አይካሄድም፣ ወደ ኢንተስታይን ያልፋል ዳይጀስት ተደርጎ ሁሉም ነገር ማለት ነው። ሶ በዚህ መልኩ ነው ሁሉም ነገር የሚካሄደው ማለት ነው። ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ ከዚህ እሰናበታችኋለሁ። በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።